የማለዳወት የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳወት የኢትዮጵያ መንግስት የእርዳታ ኃይል እንዳይጓጓዝ ማገቱ ከፍተኛ የረሃብ አደጋ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት ስጋቱን ገልጿል። ጤና ይስጥልኝ። ዛሬም እንደተለመደው የሀገር ውስጥና የውጭ ዜናዎችን አካተን ወደ እናንተ ለማድረስ ዝግጅታችንን አጠናቀቅን። የማለዳው ፕሮግራማችን አሁን ጀምሯል። በቅድሚያም አበይት ነጥቦቹን። የኢትዮጵያ መንግስት ረሃብን እንደ ጦር መሳሪያ መጠቀሙን አሁንም ድረስ እንዳላቆመ ስለመገለጹ፣ በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ከተባበሩት መንግስታት ድርጅት ዋና ጸሐፊ ጋር በትግራይ ዙሪያ ስለመወያየታቸው፣ የአዲስ አበባው አገዛዝ ለሰላም እጁን እንዲሰጥ ጠንከር ያለ የምዕራባውያኑ ጫና እንደሚያስፈልገው ስለመጠቆሙ፣ ሱዳን የአባይን ወንዝ ውሃ ፍሰት እየተቆጣጠረች ስለመሆኑና ሰሜን ኮሪያ በእርዳታ የቀረበላትን 3 ሚሊዮን የኮሮና ክትባት አልቀበልም ስለማለቷ በዝርዝር እነግራችኋለን። አብራችሁን ቆዩ። የኢትዮጵያ መንግስት እርዳታ እንዳይተላለፍ በማገዱ በሚሊዮን የሚቆጠሩ የትግራይ ተወላጆች ለረሃብ አደጋ መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ። በተባበሩት መንግስታት ድርጅት የኢትዮጵያ ሰብአዊ እርዳታ ተጠባባቂ አስተባባሪ ግራንት ሊኢቴንን ጠቅሶ ቢቢሲ እንደዘገበው ለአስር ወራት የዘለቀው ጦርነት ሚሊዮኖችን ያለ ምግብ አስቀርቷል፣ ለተረጅነትም ዳርጓል። ሊኢቲ እንዳሉት ቀደም ብሎ በተቆራረጠ ሁኔታ አነስተኛ እርዳታ መንቀሳቀስ ተችሎ የነበረ ቢሆንም ላለፉት 10 ቀናት የኢትዮጵያ መንግስት የሰብአዊ እርዳታ የጫኑ ተሽከርካሪዎችን እንዳይንቀሳቀሱ በማገዱ ከፍተኛ የረሃብ አደጋ እያንዣበበ ይገኛል። በተባበሩት መንግስታት ድርጅትና አጋር ለጋሾች በጋራ በተጠና ጥናት ከ5.2 ሚሊዮን በላይ የትግራይ ህዝብ በጦርነቱ ቤት ንብረቱ ወድሞ የእርሻው ስራው ተስተጓጉሎና መስሪያ ቤቱ ፈርሶና ተዘርፎ ከምርታማነት መራቁ ተረጋግጧል። ምንም እንኳን በትግራይ ውስጥ ከቦታ ቦታ ለመንቀሳቀስና ተጎጂዎችን ለመድረስ ላለፉት 2 ወራት ያለምንም እንቅፋት የእርዳታ ስራውን ለማከናወን ምቹ ሁኔታ ቢፈጠርም በእርዳታ ተሽከርካሪዎቹ እግድ ምክንያት አሁን ላይ እርዳታ የማከፋፈል ተግባር መቋረጡንም አስተባባሪው ገልጸዋል። ይህን ተከትሎም ባለፉት 10 ዓመታት በአይነቱ ያልተከሰተ ረሃብ ሊነሳ እንደሚችልም አስጠንቅቀዋል። የሰብአዊ እርዳታው ብቸኛ መጓጓዣ በር በአፋር ሰመራ መቀለ ከተማ የተዘረጋው መንገድ ቢሆንም እፈትሻለሁ ብሎ መንግስት እየፈጸመ ባለው ቢሮክራሲያዊ አካሄድ ስራው በተገቢው መንገድ ሊሳለጥ አለማቻሉንም ተጠባባቂ አስተባባሪው አስረድተዋል። የኢትዮጵያ መንግስት የሰብአዊ እርዳታ ተደራሽነትን ገድቦና እህል የጫኑ ተሽከርካሪዎችን ሳይቀር አግቶ የትግራይን ህዝብ ለከፋ አደጋ እያጋለጠው መሆኑንም ሊኢቲ ጠቁመዋል። የኢትዮጵያ መንግስት የእርዳታ ተሽከርካሪ ኮሪደር እንዲከፍትና የሰብአዊ እርዳታዎች ወደ ተጎጂዎቹ ማድረስ እንደሚገባም አሳስበዋል። ውሸት ቁርሱ የሆነው የብልጽግና አገዛዝ ቀደም ብሎ ከትግራይ ህዝብ ረሃብ በላይ የአገሪቱ ጸጥታ ሁኔታና ደህንነት እንደሚያሳስበው በመግለጽ የትግራይ ህዝብ ለችግሩ እንዲዳረግ አድርጓል ያሉት አስተባባሪው ዓለም አቀፉ ማህበረሰብ ለጉዳዩ ትኩረት እንዲሰጠውም ጠይቀዋል። የፋሽስቱ አብይ መንግስት ቃል አቀባይ ብለኔ ስዩም አይኗን በጨው አጥባ የእርዳታ ተሽከርካሪዎች ከትላንት ጀምሮ ወደ ትግራይ ድጋሚ መንቀሳቀስ ጀምረዋል ብትልም በገለልተኛ ወገን ግን የተረጋገጠ ነገር የለም። ብለኔ እንዳለችው የመቆጣጠሪያ ኬላዎችም አነስተኛ እንዲሆኑ ተደርጓል። የትግራይ ሰራዊት በአፋርና በአማራ ክልሎች የጀመራቸውን የማጥቃት እንቅስቃሴዎች ተከትሎ የብልጽግና አገዛዝ ከበርካታ ስፍራዎች በመውጣቱ የፍተሻ ኬላዎቹ ቁጥር ሊቀንስ ግድ መሆኑ እየተነገረ ይገኛል። በምስራቅ አፍሪካ የአሜሪካ ልዩ ልዑክ ጄፍሪ ፌልትማን በትግራይ ጉዳይ ላይ ከተባበሩት መንግስታት ድርጅት ዋና ጸሐፊ ጋር ተወያይተዋል። ሰሞኑን ለሁለተኛ ጊዜ ኢትዮጵያ ደርሰው የተመለሱት በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ስለ ጉዟቸውና ወደፊት ምን መደረግ አለበት በሚለው ጉዳይ ላይ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ጋር ውይይት አድርገዋል።
በኢትዮጵያ ያለው የሰብአዊ እርዳታ እንቅስቃሴና የጸጥታው ሁኔታ ከጊዜ ወደ ጊዜ እየተባባሰና አደገኛ ሊባል በሚችል ሁኔታ ውስጥ እንደሚገኝም ፌልትማን ለዋና ጸሐፊው አስረድተዋቸዋል። በድርድር ላይ የተመሰረተ የተኩስ አቁም ማድረግ ችግሩን በወሳኝ መልኩ እንደሚፈታው የተስማሙት ባለስልጣናቱ የሰብአዊ እርዳታ እንቅስቃሴ ከገደብ ነጻ መሆን እንዳለበትም አስምረውበታል። እርዳታ የሚያስፈልጋቸው ወገኖች ነፍሳቸውን ለማቆየት እንዲረዳቸውም የሰብአዊ እርዳታ መስመሮች ክፍት እንዲደረጉም ባለስልጣናቱ አሳስበዋል። ጄፍሪ ፌልትማን በኢትዮጵያ ቆይታቸው ከብልጽግና አመራሮች ጋር የተወያዩና በቀጣይ ሰላም የሚሰፍንበትን ሁኔታ ለማመቻቸት ሞክረው የነበረ ቢሆንም ስለደረሱባቸው ውጤቶች ግን እስካሁን ለመገናኛ ብዙሃን የሰጡት መረጃ እንደሌለም ለማወቅ ተችሏል። በኢትዮጵያ ላይ ያንዣበበው የመበታተንና የረሃብ አደጋ መፍትሄ የሚያገኘው በአዲስ አበባው አገዛዝ ላይ ጫናን በመፍጠር ሊሆን እንደሚገባ ተጠቆመ። ቦቢ ጎሆሽ የተባሉ ጸሐፊ ለብሉምበርግ ቴሌቪዥን ጣቢያ የፖለቲካና የፖሊሲ ጥናት ፕሮግራም በጻፉት ጽሑፍ በኢትዮጵያ ያለው የእርስ በርስ ጦርነት እልቂትን ያመጣል፣ ማለቂያም የለውም ብለዋል። በትግራይ ጦርነት የተጀመረው የአገሪቱ ቀውስ ወደ ሌሎችም ክልሎች ቀስ በቀስ እየተስፋፋ ነው ያሉት ጸሐፊው ግጭቱ ማንነትን ማዕከል ያደረገ ወደ መሆን እየዘለለ እንዳለም ተናግረዋል። ግጭቱ መላ ካልተበጀለት እያደር እየተባባሰና መልኩን እየቀየረ መጥቶ የከፋ አደጋ እንደሚያስከትልም ከአካባቢው የሚወጡ መረጃዎች እየጠቆሙ ናቸው። ለኢትዮጵያ የመበታተንና የረሃብ አደጋ ምዕራባውያን ልዩ ትኩረትና ክትትል የሚያደርጉበት ወቅትም አሁን መሆኑን ጎሆሽ ይናገራሉ። በኢትዮጵያ ረሃብና ያስገድዶ መድፈር እንደ ጦር መሳሪያ የመጠቀም የህፃናት ውትድርና ማንነትን መሰረት ያደረጉ ጥቃቶችና የዘር ማጥፋት ወንጀል መፈጸሙን ተከትሎ በአስር ሺዎች ሲገደሉ በሚሊዮኖች ደግሞ ከቤት ንብረታቸው ተፈናቅለዋል። በሰላም ስም ሽልማት ያሸነፈው ወጣቱ አምባገነን መሪ ላይ የሚደረግ ሁሉን አቀፍ ጫና የአገሪቱን ችግር ለማስወገድ እንደሚረዳም ጸሐፊው አትተዋል። የአባይ ወንዝ መጠን ሱዳን ካርቱም ላይ 17.22 ሜትር መድረሱ ተገለጸ። የሱዳን የመስኖና ውሃ ሀብት ሚኒስቴር የጎርፍ ኮሚቴ የዕለታዊ ሪፖርት እንዳመለከተው ትላንት በካርቱም 17.22 ሜትር የተመዘገበው የአባይ ውሃ መጠን በከፍተኛ ደረጃ ተመዝግቦ ከነበረው በ44 ሴንቲሜትር የቀነሰ ነው ተብሏል። በየቀኑ ኢትዮጵያ ምን ያህል የአባይ ወንዝ ውሃ እንደለቀቀች እንደ ዕለት አየር ሁኔታ ዘገባ የምትከታተለው ሱዳን የውሃ መጠኑ በዛሬው ዕለት 2% ሊቀንስ እንደሚችል ማስታውቃለች። የአባይ ውሃ ፍሰት መጠንም በተጠቀሰው ዕለት 582 ሚሊዮን ሜትር ኪዩብ የተመዘገበ ሲሆን የአትባራ ወንዝና የነጭ አባይ ወንዞች ደግሞ በቀን 259 ሚሊዮን እና 130 ሚሊዮን ሜትር ኪዩብ መመዝገቡንም የሱዳን ዜና አገልግሎት ሱና ዘግቧል። በመጨረሻም ሰሜን ኮሪያ በቻይና በእርዳታ የቀረበላትን 3 ሚሊዮን የሚጠጋ የኮሮና ወረርሽኝ ክትባት አልቀበልም ማለቷ ተሰምቷል። የኮሮና ወረርሽኝ ከመምጣቱ በፊት ጀምሮ ራሷን ከዓለም ነጠላ የምትኖረው ሰሜን ኮሪያ መጀመሪያ ቫይረሱ ወደ አገሪቱ እንዳልገባ ስትናገር መቆየቷ ይታወሳል። በ39 ዓመቱ መንበር ወራሽ አምባገነን መሪ ኪም ጆንግ ኡን የምትመራው ሰሜን ኮሪያ ኢኮኖሚዋ ላሽቆ በችግር የምትለበለብ እስያዊት ሀገር ናት። ያለባትን የኢኮኖሚ ድቀት በማየትም ጎረቤቷ ቻይና ሲኖቫክ ወይም ቻይና ቫክሲን የተሰኘውን 3 ሚሊዮን የጸረ ኮሮና ክትባት በነጻ ተቀበይ ብትላትም ለሌሎች የኔ ብጤ አገሮች ይሰጥልኝ ማለቷንም ቢቢሲ ዘግቧል። ይህን የኪም ጆንግ ኡን ውሳኔ ተከትሎም ሰሜን ኮሪያ የደሃ ቀበጥ የሚል አዲስ የዳቦ ስም እንደወጣላትም ለማወቅ ተችሏል። እኛም ለዛሬ ያዘጋጀናቸውን ዜናዎች በዚሁ አበቃን። ሰላም። የማለዳወት የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው የማለዳወት።